ስድስተኛው ዙር ታማኝ ግብር ከፋዮች የውቅና መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በተገኙበት መካሄዱ ይታወሳል። በዚህ የውቅና መርሃ ግብር ላይ በታማኝነት ግብር በመክፈል በተከታታይ ዓመታት የፕላቲኒየም ተሸላሚ የሆነው ሜድሮክ ኢንቨስትመንት ግሩፕ በ19 የብር የወርቅና የፕላቲኒየም ዘርፍ ተሸላሚ ሆኗል። በታማኝነት ግብር መክፈል ለሀገር መታመን መሆኑን የሚያነሱት የሜድሮክ ኢንቨስትመንት ግሩፕ የስራ ኃላፊዎች ለሀገር ሁለንተናዊ እድገት የምናደርገውን አስተዋጽኦ አጠናክረን እንቀጥላለን ይላሉ። ትክክለኛውን ስራ እየሰራን በትክክለኛ መንገድ ግብር እየከፈልን ስለሆነ እውቅናው መጣ እንጂ ግዴታ፣ ግብር መክፈል ግዴታ ነው። ሪተርኑ ደግሞ ተመልሶ ለኛው ነው። መንግስት በሚያገኘው ገቢ ነው ተመልሶ ኢንፍራስትራክቸሩ ምኑ የሚስተካከለው እና ግብር መክፈል ለራስ መሆኑ መገንዘብ እና በተቻለ መጠን ትክክለኛውን መንገድ ተከትሎ ግብር መክፈል ለአገር ጠቃሚ መሆኑን አዘርዋይስ በሌላ መንገድ እንደሚያወጡት ነው። በዚህ ዓመት 9.1 ቢሊየን ብር ነው የከፈልነው እንደ ጥቅል። ባለፈው ዓመት ከነበረው አንጻር ሲታይ በ40 በመቶ አድጓል ማለት ይቻላል። 6.43 የነበረ ነው 2015 ላይ ለመንግስት የከፈልነው ግብር ማለት ነው። ስለዚህ በየአመቱ በግማሽ የሚጠጋ 40% አካባቢ ጭማሪ አሳይቷል ማለት ነው። ከዚህ ውጪ በማህበራዊ ኃላፊነታችንም ሳይዘነጋ ማለት ነው። ግብር ዜጎች ለጋራ እድገትና ልማት ሲሉ በውዴታ ግዴታ ለመንግስት የሚከፍሉት ክፍያ እንደመሆኑ ባለፉት ዓመታት በተሰሩ የለውጥ ስራዎች ከገቢ ግብር የሚሰበሰበው ገቢ እየተሻሻለ መጥቷል። በ2016 ዓ.ም 512.8 ቢሊዮን ብር ገቢ መሰብሰብ መቻሉን መረጃዎች ይጠቁማሉ። ይሁን እንጂ አሁንም ሀገሪቱ ከዘርፉ ማግኘት ያለባትን ገቢ እየሰበሰበች አለመሆኑም ይገለጻል። ሩቅ ሳንሄድ ወደ አውሮፓ፣ ወደ አሜሪካ፣ ኢቨን በአፍሪካ ሀገራት ውስጥ ለልማት የሚሰበሰበው ታክስ ግብር እጅግ ከፍተኛ እንደሆነ ይነገራል። ደግሞም ይሄ እውነት ነው። ሀገራችን እንድታድግ እንድትለወጥ አሁን በምናየው መልኩ ነገሮች እየተቀየሩ እየተለወጡ እንዲሄዱ እንፈልጋለን። ይሄ ሊመጣ የሚችለው ግን እኛ በታማኝነት የሚጠበቅብንን ታክስ መክፈል ስንችል ነው። ግብር የኢኮኖሚ ተቋማት ከመንግስት ለሚፈጸመው ክፍያ ቀጥተኛና ተመጣጣኝ ምላሽ ሳይጠብቁ ካገኙት ጥቅም ላይ የሚከፍሉት ክፍያ ነው። ያደጉት ሀገራት ግብርን በአግባቡ በመሰብሰባቸው ከልመና በመውጣት የኢኮኖሚ የበላይነትን ማረጋገጥ ችለዋል። እኛም ለነገው ትውልድ የተሻለች ሀገርን ለማስረከብ በታማኝነት ግብር መክፈል ይኖርብናል ይላሉ የሜድሮክ የስራ ኃላፊዎች። የሚሰራው መሰረተ ልማት ጥሩ ሲሆን የሚያስደስተው ሁላችንንም ነው፣ ቤተሰባችንን፣ አካባቢያችንን ያለውን ነው። ችግር ሲኖርበት ደግሞ ምቹ የማይሆነው የሚያበሳጨን ሁላችንንም ነው። ስለዚህ ለዚህ ምቾት፣ ለዚህ መልካምነት አስፈላጊ ፋሲሊቲ በማሟላት ረገድ ኃላፊነታችንን የድርሻችንን ከሃውስሆልድ ከግለሰብ ከተቀጣሪው ጀምሮ በንግድ ውስጥ በአነስተኛና በጥቃቅን ደረጃ ካለው ጀምሮ አብሮ የሚያድግ ነው። ሀገር እንድትለወጥ፣ ሀገር እንድትቀየር ቀጣዩ ትውልድ ወይንም ደግሞ ቀጣዩ ጀኔሬሽን ከልመና ከችግር ነፃ ሆኖ ነፃ የሆነ ሀገር ለመፍጠር እንደዚህ አይነት ድርጅቶች ተክተው ሰርተው የበኩላቸውን ለሀገር እድገት ማበርከት መቻል አለባቸው። ሁሉም በተሰማራበት ተክቶ በመስራትና የሚጠበቅበትን ግብር በአግባቡ በመክፈል ለሀገር እድገት መስራት ግዴታ መሆኑን አንስተዋል። ግብርን መሰወርና በወቅቱ አለመክፈል በሀገር ላይ ወንጀል መፈጸም እንደመሆኑ ታማኝነትን በተግባር ማሳየት ከሁሉም የሚጠበቅ ነው። ሀገራቸውን እያሰቡ ትውልድን እያሰቡ በታማኝነት በኃላፊነት መንፈስ ግብራቸውን መክፈል መቀጠል መወጣት መቻል ያለባቸው ይመስላል። ከዚህ በተቃራኒው ግብርን የሚደብቁ ከሰሩት ላይ የሚገባን ክብር ለሀገር እድገት፣ ለሀገር ኢኮኖሚ፣ ለትውልድ የማያዋጡ እጅግ በጣም ብዙ ድርጅቶች እንዳሉ እናውቃለን። ምክንያቱም ሀገሪቷ ካላት አቅም አንጻር ልትሰበስብ የሚገባው ይህን ያህል ገቢ ብቻ አይደለም፣ በፍጹም አይደለም። የሀገርን እድገት ለማፋጠን በተለይም ደግሞ ሀገሪቱ ማግኘት የሚገባትን ግብር እንድትሰበስብ አሰራሮችን ማዘመን፣ ቁጥጥርና ክትትል ማድረግ፣ የግንዛቤ ማስጨበጫ ስራዎችን መስራት ደግሞ የመንግስት የቤት ስራ ነው። ብዙ ጊዜ ሰው የሚቸገረው የሂሳብ አያያዝ መዝገብ አያያዝ ስራ የሚሰሩ የኤአርፒ ሲስተሞችን ፕሮፐርሊ ስለማይጠቀም ነው። ስለዚህ መንግስትም ፈትሾ እነዚህ የተሻለ የሂሳብ አያያዝ መዝገብ አላቸው፣ በዚህ ብትጠቀሙ ሪኮማንዴሽን ቢኖር ፎሎ አፕ ቢኖር እንደዚህ አይነት ነገሮች ቢኖሩ በጣም ጥሩ ነው። መንግስትም ይጠቀማል፣ ህብረተሰቡ ደግሞ አዌርነስ በጣም ይጎለዋል። ስለ ግብር በጣም የሚጎለው ነገር አለ እና ያንን ስፔሻሊ ወደ ታች ያሉት አዌርነሱ ተፈጥሮላቸው ኢንፎርማሊ እኮ ለብዙ ሰው ይከፍላሉ።
ግን ትክክለኛ መንግስት የሚያገኘውን ገቢ እንዲከፍሉ በደንብ በመንግስት በኩልም አዌርነስ መፈጠር አለበት ብዙ ግብር መሰብሰብ ይችላል የሚል እምነት አለኝ ኢትዮጵያ በዘንድሮ በጀት አመት ከ1 ትሪሊየን ብር በላይ ገቢ ግብር ለመሰብሰብ አቀዳለች